በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ባለፈው በክፍል 25 ትምህርታችን ጠቅለል ባለመልኩ ስለ ግስ ወይንም አንቀጽ ተምረናል። ግስ ወይም አንቀጽ ማለትም verb ማለት ነው። የአንድ አረፍተ ነገር ማሰሪያ ማለት ነው። ዛሬ ደግሞ የምንማረው ስለ ሐላፊ ግስ ወይንም past tense ይሆናል። ግስ ላለፈ ድርጊት ሲውል የመጨረሻ ሆሄውን እንዴት እንደሚለውጥ እንመለከታለን። በደንብ ትኩረት ልንሰጠው ይገባል። እዚህ ላይ የተሰጠው አንድ ግስ ብቻ ነው፣ አይመራ የሚለው ግስ። ነገር ግን በሌሎች ግሶች ሁሉ ተመሳሳይ ህግ አለው ማለት ነው። ስለዚህ በግዝ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ግዝ የሚቀይሩ መራህያን ማለትም የግሱ የመጨረሻ ፊደል ይቀያየራል ማለት ነው። ስለዚህ ለምሳሌ እዚህ ግሱ አይመራ የሚለው ነው። አይመራ ስንል ምን ማለታችን ነው? እሱ ማለት ነው። ሶስተኛ መደብ ለወንድ ማለት ነው። ስለዚህ ማንኛውም ግስ ወይም ነጠላ ግስ የሚጀምረው ወይም የግዝ መሰረታዊ ግስ የሚጀምረው በሶስተኛ መደብ በአንድ ወንድ ነው። ለምሳሌ እዚህ ላይ አይመራ አወቀ ማለት ነው። የመጨረሻው ሆሄ ረ የሚለው ግዝ ነው ማለት ነው። አይመርከ አይመርከ ሲል ደግሞ አንተ ማለት ነው። አንተ አወቅ ስንል የመጨረሻው ሆሄ ከ የሚለውን ፊደል ይጨምራል። አንደኛ እዚህ ላይ ሁለት ነገሮችን እናተኩራለን። አንተ በሚለው ተውላጠ ስም የግሱ የመጨረሻ ፊደል ከ ነው የሚሆነው። ምን ጊዜም ከ የሚለውን ይጨምራል አንተ በሚለው ማለት ነው። እዚህ ላይ ሌላው ተጨማሪ ልንመለከተው የሚገባን ለምሳሌ መሰረታዊው ግስ አይመረ ነው ብለናል። አንተ በሚለው ግን አይመርከ ረ የሚለው ፊደል ወደ ር ተቀየረ። ከግስ ወደ ሳድስ ይቀየርና ከ የሚለውን ሆሄ ይጨምራል ማለት ነው። አይመርነ ንነ የሚለው ደግሞ አይመርነ የግሱን የመጨረሻ ፊደል ከግዕዝ ማለትም አይመር የነበረውን ከግዕዝ ወደ ሳድስ ይቀይረዋል ማለትም ወደ ር አይመር ከዚያ ነን ይጨምራል ማለት ነው። ልብ አድርጉ። አይመረ አይመርከ አይመርነ የመጀመሪያው ግስ ያው እንደ ግሱ ሁኔታ ይለያያል። ለምሳሌ ቀደሰ ብንል የመጨረሻው ሆሄ ሰ ነው። ስለዚህ ይሄ ደግሞ አይመረ ስለሆነ የመጨረሻው ሆሄ ረ ነው። የሚቀጥሉት ሁለቱ ግን አይመርከ አይመርነ የሚሉት እነዚህ ግሶች ግን ምን ጊዜም በማንኛውም አይነት ግስ ይሁን ከ እና ነ የሚሉት ሆሄያት መጨመር አለባቸው። አንተና ንህነ በሚለው በካዕብ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ካዕብ የሚቀይሩ ካዕብ ማለት የሁለተኛ ሆሄ ማለት ነው። ለምሳሌ ረ ግዕዝ ነው፣ ሩ ካዕብ ነው፣ መ ግዕዝ ነው፣ ሙ ካዕብ ነው። ስለዚህ በካዕብ የሚጨርሱ ወይንም የመጨረሻ ሆሄያቸውን ወደ ካዕብ የሚቀይሩ መራህያን ወይንም ግሶች አይመሩ አይመሩ እነሱ ሶስተኛ መደብ ለብዙ ወንዶች ነው። ምን ጊዜም ሶስተኛ መደብ ለብዙ ወንዶች ሐላፊ ግሳቸው ላለፈ ጊዜ የሚሆነው ግስ ካዕብ ይሆናል። ለምሳሌ ቀደሰ ቢሆን ቀደሱ ይሆናል። ሱ ካዕብ ነው። እዚህ ላይ ግሱ አይመረ ስለሆነ ሩ ሆነ ማለት ነው። አይመረ የነበረው አይመሩ ይሆናል። አንትሙ ለሚለው ደግሞ አይመርክሙ አይመርኩ። ስለዚህ ልብ አድርጉ፣ እዚህ ላይ አይመሩ እነሱ ለሚሉት ለብዙ ወንዶች የመጨረሻው የግሱ የመጨረሻው ሆሄ ካዕብ ይሆናል። አይመርክሙ
እናንተ ለሚለው ተውላጠስም ማለትም ለብዙ ወንዶች ለቅርብ ወሄ ይጨምራ ክንና ሙኒ ይጨምራ ለምሳሌ ይሄ አይመረ ነው ግሱ አይመርክሙ ብለናል ለምሳሌ ሆራ ቢሆን ግሱ ሆርክሙ ስለዚህ ክንና ሙ የሚሉት ፊደላት የማይቀየሩ ናቸው ብቻችሁን ከሌላ ግስ ጋር ያስገባችሁ ሞክሩት አይመርኩ አነ የሚለው ደግሞ ምን ጊዜም ኩ የሚለውን ፊደል መጨረሻ ላይ ይጠቀማል ቀደስኩ ሆርኩ በላይኩ ሰተይኩ ነበርኩ ተንሳይኩ እያለ ይሄዳል ማለት ነው በራብ የሚጨርሱ ወይንም የመጨረሻ ሆያቸውን ወደ ራብ የሚቀይሩ ግሶች ወይንም መርሃያ ወደ ራብ የሚቀየር ሐላፊ ግስ አይመራ የሚለው ለብዙ ሴቶች ለሩቆቹ የመጨረሻው ወሄ ራብ ይሆናል አራተኛ ይሆናል በዚህ አይመረ ስለሆነ ግሱ አይመራ ራ ሆነ ቀደሰ ቢሆን ደግሞ ቀደሳ ይሆናል ሳ ይሆናል ማለት ነው ስለዚህ የመጨረሻው ሆሄ ራብ ይሆናል በሳልስ የሚጨርሱ ወይንም የመጨረሻው ሆያቸውን ወደ ሳልስ የሚቀይሩ አይመርኪ የሁለተኛ መደብ ላንዲት ሴት ምን ጊዜም የግሱ መጨረሻ ከግዕዝ ወደ ሳድስ ይቀየርና ኪ የሚለውን ሆሄ ይጨምራል በሳድስ የሚጨርሱ የመጨረሻ ሆሄያቸውን ወደ ሳድስ የሚቀይሩ አይመረት አይመርክን ሩቋ ሴትና ቅርቦቹ ብዙ ሴቶች ት እና ንን ይጨምራሉ ስለዚህ አይመረት ለሩቅ ለአንዲት ሴት ከሆነ ት የሚለው ፊደል ምን ጊዜም አይቀየርም ለብዙዎቹ ለሁለተኛ መደብ ለብዙ ሴቶች ከሆነ ደግሞ ክ እና ን የሚሉት ሆሄያት ምን ጊዜም ይጨምራሉ ማለት ነው ይህንን ልክ ለምሳሌ እዚህ ላይ እየሰራ ነው አይመረ በሚለው ነው እናንተ ደግሞ ቀደሰ ሆረ ባረከ በሚሉት ግሶች ያስገባችሁ ሞክሩት የግሱ የመጨረሻ ፊደል እንዴት እንደሚቀየር ታያላችሁ ማለት ነው ማስተዋሉን ያድለን